ጃችሁን እስኪ አንድ ላይ ይህ የፍቅር ጊዜ ነው የአንድነት ጊዜ ነው የመጀመር ጊዜ ነው Ladies and gentlemen, what we are witnessing right now is a present delivered to the people of Eritrea and the representative, the president of the country, Isaias Afwerki, has received it. We thank you very much, Mr. President. We thank you very much for all that you have done. We also would like to thank our Prime Minister and his government for this wonderful reception. And above all of you here present, this is an historic moment. All of us should be happy. We have a reason to. Ethiopia! Eritrea! የዘመናዊ ባንድ አባላት ቦታችሁን ዲሲዙን ጠይቃለን። ፕሮግራሙ መቀጠል ስላለበት ባክብሮት ጠይቃለን። የዘመናዊ ባንድ አባላት ቦታችሁን ይዛችሁ ፕሮግራማችንን እንቀጥላለን። በዚህ ታሪካዊ ቀን ፕሮግራም በማዘጋጀት በማስተናበር ስራችሁን በማቅረብ ደማክ ስነ ስርዓት ለማዘጋጀት ከላይ እስከታች ለሰራችሁ በኢትዮጵያና በኤርትራ ህዝቦች ስም አክብሮትና ምስጋናችን ይድረሳችሁ። እዚህ የተገኛችሁ ሁላችሁ እዚህ ስለመጣችሁ ብዙ ነገር ትታችሁ እዚህ ስለመጣችሁ ላሳያችሁት ፍቅር አክብሮትና መደመር እናመሰግናለን። ማካራክችን የሚገኘው ነው። አሁንም ቀጣይ ስራዎችን ለማቅረብ ዝግጅት ላይ ናቸው።
ተመልካቾቻችን እየተከታተላችሁት ያላችሁት ከሚሊኒየም አዳራሽ የሚተላለፍላችሁን የቀጥታ ስርጭታችን ነው። ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር ዶክተር አብይ አህመድ መልእክቶችን አስተላልፈዋል። የተለያዩ የኪነ ጥበብ ስራዎች፣ የብሔር ብሔረሰቦች ሙዚቃዎች እየቀረቡ ስለ ሀገር ፍቅር አንድነት የሚያዜሙ እየቀረቡ ነው። የህዝቡ ስሜት በጣም የተለየ ነው። እስቲ ታምራየው ስለ ንግግሮቹ እናንሳና በቅድሚያ በኢትዮጵያና በኤርትራ መካከል ስለተደረሰው መግባባት ስለተደረሱ ስምምነቶች መሪዎቹ ስለደረሱባቸው የመግባባት ጉዳዮች ሁለቱም መሪዎች ሲያነሱ ነበር። እሱን ከማንሳት እንጀምር። አሁን እንግዲህ በተደጋጋሚ ሲያደርጉ የነበሩት ይሄ ሲምቦሊክ ወይም ተምሳሌታዊ የሆነውን ነገር ነው ሲያሳዩ የቆዩት በአዳራሹ። ከዛ በኋላ ግን በነበረው ንግግር በተለይ ፕሬዝዳንት ኢሳያስ አፈወርቂ ያነሱት ካሁን በኋላ ልፋታችንን እንዲቀለበስ አንፈቅድም ብለዋል። አሁን የደረሱበት ደረጃ በፍጹም ወደ ኋላ እንደማይመለስ ነው አስረግጠው የተናገሩት። አሁን ሁለቱ ሀገራት ወደ ተሻለ ስምምነት ደረጃ ተሸጋግረዋል። ከዚህ በኋላም የተሻለ እንደሚራመዱ ነው ፕሬዝዳንቱ ያነሱት። ለዚህም ከኢትዮጵያ ቁርጠኝነት ስለመኖሩ ያለፉትን ጊዜያት በእርግጥም ታይቷል። ኤርትራም ለኢትዮጵያ በጎ ተነሳሽነት በጎ አጸፋ መልሳ በጥሩ ተነሳሽነት በጥሩ ቁርጠኝነት ላይ መገኘታቸውን ነው ዛሬ አስረግጠው የተናገሩት። በአማርኛ ንግግር አድርገዋል። በተደጋጋሚ ፕሬዝዳንቱ ሲያነሱት የነበሩት የኢትዮጵያ ህዝብም የኢትዮጵያ መንግስትም አሁን ለኤርትራ እያቀረበ ያለው ሀሳብ ከልብ የመነጨ በመሆኑ ከንጹህ የልባዊ ፍላጎት የመነጨ መሆኑ ኤርትራ ይህንን በቁርጠኝነት እንድትቀበል ያደርገዋል። ከዚህም በኋላ ስምምነቶች ወደ ተሻለ የመደበኛ ደረጃም ሲሸጋገሩ በተሻለ ደረጃ እንደሚራመዱ ነው አስረግጠው የተናገሩት። እስካሁን ድረስ ያለፉት ጊዜያት የከሰርንበት ጊዜ ነው ብለዋል ፕሬዚዳንት ኢሳያስ። አሁን ግን የከሰርነውን ነገር በሙሉ ወደ ትርፍ ለመቀየር እንሰራለን። ካለፈውም ጊዜ ከከሰርነውም በብዙ መንገድ በተሻለ ሁኔታ እንሻገራለን ብለዋል። ለዚህም የጠቅላይ ሚኒስትር ዶክተር አብይ አህመድን አመራር በከፍተኛ ሁኔታ አድንቀዋል። ከኢትዮጵያ መንግስት ከኢትዮጵያ ህዝብ ጋር ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በጋራ ለመስራት ያላቸውን ቁርጠኝነት በድጋሚ ያረጋገጡበት መድረክ ነው ዛሬ። ጠቅላይ ሚኒስትር ዶክተር አብይ አህመድም በጣም በስፋት ሲያነሱ ነበረ። እንግዲህ ምናልባት አሁንም ሙዚቃው እንደቀጠለ ስለሆነ ወደ ሙዚቃው እንመለስና ተመልሰን እንመጣለን። ተመልካቾቻችን በያላችሁበት መልካም ጊዜ ይሁንላችሁ። እሺ፣ አንድ ጊዜ ቴዲ እንደምን አመሻችሁ። እግዚአብሔር ይመስገን። በጣም እናመሰግናለን። እግዚአብሔር ይስጥልኝ።
ነገር ልናገር። በቅድሚያ አመሰግናለሁ። እንኳን ለዚህ የፍቅርና የሰላም ጊዜ እንኳን አብሮ አደረሰን። የአባቶቻችን አምላክ እግዚአብሔር ይሄን ስላደረገ እናመሰግናለን። የአባቶቻችን አምላክ እግዚአብሔር የነ ሚኒሊክ አምላክ የነ ኃይለ ሥላሴ አምላክ የነ በላይ ዘለቀ አምላክ የነ አብዲሳጋ አምላክ የነ ዘራይ ደረስ አምላክ እግዚአብሔር የተመሰገነ ይሁን። በጣም እግዚአብሔር በመቀጠል ለዚህ ታሪካዊ ቀን ደርሰናል። በመካከላችን የሚገኙት የተከበሩ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የተከበሩ የኤርትራ ፕሬዝዳንት ኢሳያስ አፈወርቂ፣ የተከበራችሁ የኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ። እኔ ዛሬ ስላልተዘጋጀሁኝ በእውነት ዛሬ ደስ ብሎኛል። ይህን ቀን አሳይቶናል እግዚአብሔር። ምንም ነገር ለመጫወት እንግዲህ ያለው ሁኔታ እንደምታዩት ነው። ኢትዮጵያ ለዘላለም ትኑር። ፍቅር ያሸንፋል። ፍቅር ያሸንፋል። ከዚህ በኋላ ኢትዮጵያና ኤርትራን የሚለያያቸው ምንም ነገር የለም። አሁን የምጫወትላችሁ ዘፈን አልተዘጋጀሁም። እናንተን ለማክበር ነው የምጫወተው። ብየውንን አልጫወትላችሁ Fiorina. ትዘፍናላችሁ። ተለያይተ ተቀኝ ደግማናይሽማ ሁና በፍቅርሽ ጨክኝ ብርቅሽ ግን እስካሁን ልረሳሽ አልቻልኩም። ተለያይተ ተቀያይመን አምና ዳግም ላላይሽ ማኩና በፍቅርሽ ጨክኝ ብርቅሽም ግን እስካሁን ልረሳሽ አልቻልኩም። ብሩቅ ባክና አልኩንዳሽ ፊዮሪና ነሻምሳሌ ጓላስመራ ፊዮ
እስጂያችሁ ከነገር ወደ ላይ አንድ ላይ ሻምሳሌ ዋላስመረ Zemen alfo, zemen skit ades Kanu bimeslim yemaydes Bafetisi kana meseretu Demen dadis, Bankna Alcundash fiorina de shamsali Walas Kenya gana chuwe Esi kana gana ngai tlalachu Adelai Semena fo Kanu bi maslimiye Demon dadis andi honal beti Dereke pakna alkunda Hiyorina nisham sari Yalas mohe ሸንፋት ፍቅር አይሰማኝ ፍቅር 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 እግዚአብሔር ይስጥልኝ ለአዲስ ዓመት እንገናኝ ቴንክ ዩ ቴዲ እናመሰግናለን እጅግ በጣም እናመሰግናለን ነብዩ ባዬ ወደዚህ